በቅርቡ በተካሄደው የአፍሪካ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ ላይ በተካሄዱ የሁለትዮሽ ውይይቶች የአፍሪካ ሀገራት የኢትዮጵያ የውስጥ ጉዳይ በራሷ መፈታት አለበት የሚል አቋም ማንጸባረቃቸውን የውጭ ጉዳይ ሚኒስቴር አስታውቋል። ተቋሙ ዛሬ በሰጠው ሳምንታዊ መግለጫ በሰሜን ኢትዮጵያ ካለው ሁኔታ ጋር በተያያዘ ከአውሮፓ ህብረት አባል ሀገራትና ከአሜሪካ እየተሰሙ ያሉ በኢትዮጵያ ላይ ጠንከር ያሉ ማዕቀቦች የመጣል ጉዳይ ላይ ምላሽ ተሰጥቷል። ኤርሚያስ በጋሻው ተጨማሪ ያለው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ባለፉት ሁለት ሳምንታት የተከናወኑ የፖለቲካ ዲፕሎማሲ ስራዎችን ዘርዝረዋል። ከሁለት ዓመት በኋላ በአካል የተደረገው የአፍሪካ ህብረት 39ኛው የውጭ ጉዳይ ሚኒስትሮች ስብሰባ ደግሞ ከተነሱት መካከለ የሚገኝ ነበር። በመከተል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን የተመረው የኢትዮጵያ ልዑክ በዋናው ጉባኤ ከነበረው ተሳትፎ በተጨማሪ በርካታ የሁለትዮሽ ውይይቶችን ማድረጉ ተገልጿል። በመድረኩና በእነዚህ ውይይቶች የተገኙ ውጤቶችም እንዲህ ተገልጸዋል። እዚሁ መድረክ ተጠቅመን የኢትዮጵያ ወቅታዊ ሁኔታ ለማስረዳት ተችሏል። ምክትል ጠቅላይ ሚኒስትሩና የኢትዮጵያ የውጭ ጉዳይ ሚኒስትር ኢትዮጵያን ልዑካን በመምራት እዚሁ ስብሰባ ላይ ተሳትፈው ነበርና እዚህ ላይ የኢትዮጵያን ወቅታዊ ሁኔታ፣ ኢትዮጵያ ለሰላም ያላትን ጉጉት፣ ሰላም ለማምጣት አዲስ ፍኖተ ካርታ ይዘን ወደፊት እንደምንሄድ ለሚኒስትሮቹ ስብሰባ አስረድቷል። የኢትዮጵያን ጉዳይ አፍሪካውያኖቹ በግልም በማህበርም የሚሉት የእናንተ ውስጥ ጉዳይ ነው፣ እናንተ ፍቱት፣ እኛ እንረዳቸዋለን ነው እያሉ ያሉት። በዚህ ሳምንታዊ መግለጫ ላይ የተነሳው ሌላኛው ጉዳይ ደግሞ ከሰሜን ኢትዮጵያ ሁኔታ ጋር በተያያዘ በኢትዮጵያ ላይ እየተቃጡ የሚገኙ የማዕቀብ መጣል ሐሳቦችን የተመለከተ ነበር። የአሜሪካ ውጭ ጉዳይ መስሪያ ቤትና የነጩ ቤተ መንግስት ሰዎች መንግስት በሽብር ከተፈረጀው ቡድን ጋር በስምምነት ላይ የተመሰረተ የተኩስ አቁም እንዲያደርግ፣ የሰብአዊ ድጋፍ ሁኔታዎችንም እንዲያስተካክል፣ ይህ ካልሆነ ግን ጠንከር ያሉ ማዕቀቦችን አሜሪካ እንደምትጥል እየገለጹ ይገኛሉ። ይህ የማዕቀብ ጉዳይ ከሰሞኑ በተደረገው የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ ላይም ተነስቶ ውይይት እንደተደረገበት ተሰምቷል። እኛም ኢትዮጵያ ስለነዚህ እየተቃጡ ስላሉ ማዕቀቦች ምን አቋም አላት ብለን ጥያቄ ሰንዝረናል። እነዚህ ሰዎች ለምንድን ነው ማዕቀብ የሚጥሉት ወይም ማዕቀብ እንጥላለን ብሎ የሚፎክሩት የሚለውን ነገር ስናነሳ በሁለት ምክንያት ነው። አንዱ ሺር ኢግኖረንስ ነው፣ ስለማያውቁ ነው በመሬት ላይ ያለውን የሚል ሰው አለ። ውሸት ነው። እኛ ሰዎች ስላስረዷቸው የሚል ነገርም አለ። የተወሰነ ቦታ በዛ ምክንያት ክፍተት የተፈጠረበት አለ። ሳተላይታቸው እንኳንና እየሄደ በየቦታው ያለውን ነገር በየጓዳው ጉድጓዳው ብዙ ነገር የሚሰልሉ ሰዎች ናቸው። ካለማወቅ አይደለም፣ በዋናነት ጥቅም ነው። ዴሊብሬት ሂፖክረሲ ነው። መልሱ ታዲያ ምንድን ነው? የኢትዮጵያ ህዝብ አንድነት ብቻ ነው። የኢትዮጵያ ህዝብ ትብብር ብቻ ነው። የኢትዮጵያ ህዝብ ጥንካሬ ነው። አይ ፍጹም ይህን አትችሉም ብሎ ኖ ማለት ነው። እንደዛ ፕሪቬል ያደረጉ ሀገሮች አሉ። ፕሪቬል ማድረግም ይቻላል። ኢትዮጵያ የተለየች ልትሆን አትችልም። የኢትዮጵያ መንግስት በቅርቡ የመንግስታቱ ድርጅት 7 የስራ ኃላፊዎችን በህገ ወጥ ተግባር ሲሳተፉ ደርሼባቸዋለሁ ብሎ ከምድሪቱ ማሰናበቱ የሚታወስ ነው። ተመድ ኃላፊዎቹ ተመልሰው እንዲገቡ ለማድረግ ከመንግስት ጋር እየተነጋገርኩ ነው ቢልም የኢትዮጵያ መንግስት ግን ድርጅቱ ሌሎች ኃላፊዎች እንዲልክ እየጠየቀ ነው። ይህስ ጉዳይ ምን ደርሶ ይሆን? በሰባቱ ሰዎች ምትክ ሌሎች ሰዎችን ተኳው። እነዚህ ሰባቱ ሰዎች የዩኤን ሰዎች አይደሉም። የዩኤን መሪ የተከተሉ አይደሉም። የዩኤንን ህግ እያፈረሱ ነው ተብሎ ነው የተነገራቸው። ይሄ ኦልሬዲ ተነግሯቸዋል። አልተነገርንም ካሉ ወል ማለት ይችላሉ፣ ሊክዱ ይችላሉ። ግን ኦልሬዲ በእነሱ ምትክ ሌላ አምጡ። ተቋማቱ አሉ። ተቋማቱን ህግና ደንብ ተከትሎ የሚሰሩ በሀገር ውስጥ ጣልቃ የማይገቡ ኢትዮጵያ ውስጥ ሆስፒታል በመክፈት ስር በሽታ የሚያሰራጩ ኢትዮጵያ ውስጥ ንጹህ መጠጥ ውሃ በመክፈት ስም ሀገር እየቆፈሩ የሚውሉትን አያስፈልጉም ነው ፒሪድ። ይህን ደግሞ ማንም ኩሩ ሀገር ይላል። ትናንሽ ሀገሮች ትንሽ ትልቅ መሆንን አይጠይቅም። ሀብታም ድሃ መሆንን አይጠይቅም። ያደገ ያላደገ መሆንን አይጠይቅም። አገር መሆንን ነው የሚጠይቀው። እንደ ማንም ኩሩ ሀገር ይህን ነው የሚያደርጉት። ይህን ካላደረገ ሀገር አይደለም ማለት ነው። በሌላ በኩል አምባሳደር ዲና ሙፍቲ በቅርቡ በተደረገው የአፍሪካ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ ላይ እስራኤል ባቀረበችው በህብረቱ የታዛቢነት ሚና ጥያቄ ዙሪያ ውይይት መደረጉን ተናግረዋል። በዚህ ጉዳይ ላይ ተቃውሞ ያላቸው አባል ሀገራት ከመኖራቸው ጋር ተያይዞ የውጭ ጉዳይ ሚኒስትሮቹ ከፍተኛ ክርክር ቢያደርጉም ከመግባባት ላይ ሊደርሱ ባለመቻላቸው አጀንዳው ለመሪዎች ጉባኤ መተላለፉ ተነግሯል።